ጳጳሱም ስራ አስኪያጁም እንኳን አዲስ አበባ የተቀመጡ እኔ እኮ አውቃለሁ። ለቀው ሀገረ ስብከታቸው ያን ምዕመን አላሰቡለትም። ይሄኛው ምዕመን ደግሞ እንዲጠፋ ነው የተፈለገው። አያችሁ፣ እሱ ገዳም ጥሎ መጥቶ ዋልድባ መቀመጥ ሲገባው፣ ደብረ ሊባኖስ መቀመጥ ሲገባው፣ እዛ ሆኖ መጻሕፍትን መተርጉም መጻሕፍትን መጻፍ ተማሪዎችን ማፍራት ሲገባው፣ መኖክሴው የጣመ የላመ የሚበላበት ሶስት መኝታ ቤት ኮንዶሚኒየም እየተከራይቶ እየኖረ መኖክሴ ልጅ የለው ሚስት የለው ድስት የለው የሚባለው መጥቶ ከሀገረ ስብከታቸው ሸሽቶ መጥቷሉ። ጳጳስ ይቀሳል። እዚህ ብር የሚያጠራቅመው ግን ጉቦ ከፍሎ እሱ ጳጳስ ልሙ። መጀመሪያ በራሱ ውስጥ ያለውን ጉድፍ ሳናወጣ በሌላው ውስጥ ያለውን ደረ አይቀርም። ይሄ ቤተክርስቲያን ጥሪ ስታቀርብ ምንም ማድረግ አይቻልም። ይወጣል፣ ምዕመኑ ይወጣል፣ ቤተክርስቲያኑ ይጠብቃል። ይህም አይቀር ነገር ከሲኖዶስ በላይ አይደላችሁም። አቡነ ሄኖክ ያደራጃችሁ አዳነች አቤቤ ትምጣላችሁ። አዎ ቤተ ክርስቲያን በመጨመላለቅ አይቀጥልም ማለት ነው። አስኪደው ሄዱ እንትን በል ሄል በሚዲያ እየወጡ መስበክ መፍትሄ ነው ብዬ አለም አስተካክሉ ነው ወይስ ወጣቱን በአለቃው ላይ ዝመት ብሎ ማወጅ ነው የሚቀለው? ማይከል ስለሆነች ሁሉም ራሱን ላጭቶ ይፈልጋታል። ጥቅምትና ግንቦት ሲመጣ አሳልፎ ቤተክርስቲያንን ለሶስተኛ ወገን መስጠት ትክክል አይደለም፣ የመብት ጉዳይ ትክክል አይደለም ብዬ ተቃወምኩ እንጂ ኦዲትም አኮ ሁለት ያደረጉ በሁለት የ16 አሰራራችንን እኮ ፈትሽ። አሁን ምንት ስለተፈለገ ነው ሳታመሀይም ብላይ ነው ያሉት ሲለቁ ከዚህ ጻድቁና ንጹህ አባት ምን ደረጃ ላይ ነው ያለ ባህር ዳር? ምን ነው አዲስ አበባ ላይ ብቻ ሆነ? መጀመሪያ እኮ የራስን እኮ ነው የራስን ልጅ ቀጥቶ ነው ወደ ሰው ሌላ የጎረቤት ልጅ ለመምከር የሚኬደው። ያዝልኝ ያው አንድ ደብዳ አንድ ትልክልና የዚህን ነውረኛ ማለት ነው ማንም አትደውልልኝ። እኔ ምንም አሰራ አባ ከኔ አቡነ ከኔ እንዳደውሉልኝ እየደወላችሁ ነው ያለ ስልካችሁን ነው ማሳይ እንዳደውሉ ስጨርስ ፕሮግራም ትደውላላችሁ። ያለበለዚያ አሁን እንዳትደውሉልኝ። አባ ከኔ አቡነ ከኔ አልሰማችሁ። ይኸው አሳያለሁ፣ እልክልሃለሁ። እንግዲህ በምን እንደተባረረ ነው እግዚአብሔር ያሳየ። እችኛዋን ደብዳቤ ያለ በእጃችሁ የሚገኝ ምዕመናን፣ በእጃችሁ የሚገኝ የእነዚህን ቆሻሾች ነውር፣ የእነዚህን ሌብነት፣ የእነዚህን የባንክ ሂሳብ፣ የዘመዶቻቸውን፣ የእህት የወንድሞቻቸውን ባንክ ሂሳብ፣ ስልኮቻቸውን ላኩልኝ። ወራዶች፣ የመኪኖቻቸውን ታርጋውን ቅድም አሳይቻቸዋለሁ። ይሄ መኪና ላብ ነው፣ የምዕመናን ላብ ነው። ላብ አንድ ደብዳቤ የዚህን አሳያቸዋል። አንድ የዚህን ደብዳቤ ያሳያቸዋል። የጌታ ጅራፍ ሆነ መነሳት አለብን። ይህን ደብዳቤ ላንብላችሁ። አሁን ለዚህ ለኮተት የተጻፈ ማለት ነው። ደደብ ተመርጦ ነው የሚሾመው። ደደብ፣ ሌባ፣ ነፍስ ጭንቅላት የሞላው ሃይማኖት የሌለው እግዚአብሔርን የካደ ወንበዴ ነው ተመርጦ የሚሾመው። ወንበዴ፣ ነውረኛ፣ ነውር ጌጡ የሆነ ፈሪሃ እግዚአብሔር የሌለው ነው የሚሾመው። ይህን እነዚህን መጋፈጥ ያስፈልጋል። ለመላከማዊ በቃሉ ያለው ይላል። ተመልከቱ፣ አዲስ አበባ ጉዳዩ ከስራና ከደሞዝ መታገዶትን ያመለክታል ይላል። ይህንን ተብታባ ማለት ነው። ይህ በአዲስ አበባ ሀገረ ስብከት ጽሕፈት ቤት መልካም ፈቃድ መስከረም 16/2016 ዓ.ም ጀምሮ ደብሩን በጸሐፊነት እንዲያገለግሉ መመደቡ ይታወቃል ይልና፣ ሆኖም ግን ከተመደቡበት ቀን ጀምሮ የተመደቡበትን የስራ ድርሻ አውቀው የቃለ አዋዲውን ሕግና ደንብ ጠብቀው የአስተዳደሩን መመሪያ አክብረው በስራ ቀናት ቢሮ ተገኝተው የሚፈለግቦትን የስራ ድርሻ በተገቢ ሁኔታ መወጣት ሲገባው እርሱ የተመደቡበት የስራ ኃላፊነት ወደ ጎን በመተው አንደኛ ይላል በስራ ሰዓት ስራውን አክብሮ ቢሮ ባለመገኘቱ፣ ሁለተኛ ቃለ ጉባኤ የመያዝ ደደብ መሀይም ስለሆነ ማለት ነው። አያችሁ፣ ይሄ የመንግስት ስራ ነው። ይሄ ከያሬድ ጋር ነው የሚሰራው ብያቸው። ያሬድ ማለት ዱከም የተያዘው ያሬድ ዘሪሁን ያሰፋ
يا مانو يجيتا شو أسفار الدادي نبر السو يشوم أشون أشون نز أم تطول دلنا تراس كم تا أشون أشون كذا يوم غندر أم تطوما يو يعني سال لا يهون يبتما مان بمس أسم ما يجيل كوتا تابما يجيتا شو أسفار إللما جسره بيتك تامس بيجيتا شو أسفار ميتارا نفوا باب باتا نبر نبوا صابون ياري هي مانو سميشوا يلو تبصابون يا أجر مريون يا راتين يا كل تماري أم ماكرا نادان الشابري بجلسين يا شو رأيك نوال بتشون نيد بيل فرابي يسنا أوكي لم يجلو نين قان نين قان من زينة كودا ما هاي من زينة سمون مايس فيرما مفرم مايش يا أسر يا هاي مليون برمكينا نرتريدا أبادا رومون سلونا يسوع بدينه أني بارو غرم مدورو بيشاري وصل أو كجيجايو كيتانال، ويزورو جيجايو مي كتتم زمان أشوني، أستوى سوالف سندا موبايلك زيني بلو، يتانالو ميريا له أوتو ميتك سيفاره واروبرات، يا يسالا ساميلين برمة كيني ندا، بانو غرمة تو جيشاني أوسن كتريني نيا باساني، تايو كتيرونا، أغرن زاك عندي تي تسرنال، إني كنن بعاشو كتاني جي، سندا مو برات الناسي مين توشيت أهل دبلو، ييتك سيانا استدعى دارينه دبلو، برات الناسي مين توشيت أهل دبلو. Makina ini nasib makina tak kerai tu, misal tu kosong kosong aja. Mafia kono mafia ni mulu. Anda siapa gini boleh kawali? Betul sama caca, motor itu cagar naja. Yesus yang betul ko, kau tak sama tu. Yang misal tu naurai itu cukup naja betul kerja itu ni mulu. Lebih dah kerja ni tersakta betul ni berat. Wajar rasa cuma miazuru, gato itu cukup naja mulu. Ma'ayim semua kasih ma'ayim. Ini ayat kebanyi mayu. Rusia itu nasi jop yang kita Kristian mau kuliah dan. Ini Rusia itu orang Muslim, kami Muslim. Gubernur Mikhailo, Inggrisinya. Tiada. Amarinya mentap macam itu, Inggrisinya. Kebarual membual zaman tu saya nampak ribet. Jadi kita Kristian kebetulan agar tiada. Yemen kebetulan agar tiada. Hadjala ulla, mengkedinya mereka macam orang. Dede macam mika berubah, mai macam mika berubah. Bisa Kristian bermain juga dengan cara mana kerja? Bukan negara negara, lezat. Aksun siapa? Kuch bela nak. Kita sih yas kedasan, and wendasan korenti mibalal, gate mibalal, yeni mizie wana, henok fukur mibalal. Komena, destaminur mili alak. Komena yas kedasan aksun. Sawun kat temulo he korenti mibalo, wendasan mibalo. Kasih tiga setiap malam dari ini jalan mana? Kaza, arah kau mendik dasi dong. Ramai yang melalui, macam mana kau cukup mana? Nampu tu kau malah lu, gitu ibalal. Ya abu mazmur bin Balibin, ya murtenish Balibin, mana ibalu? Buat dia abu mita rumah dia. Mita malu sahut benda ibalu. Syarik naga, syarik naga. Ya Allah, cula tu bagara mita. Lekan ini nangkida urkan saran dia. Berapa? Abu Mazmur itu, arah tanah baru kerja, wajah ulat tematu, anda jauh bertanah sebalno, anda jauh kamu, mana jodoh ini? Ini sahaja yang jujur baru. Ini yang kau kau kacau. Beri peraturan menanggur orang, agar matu. Ini dah kacau jujur. Tapi itu dia sila kenal lagi. Enak kau mana yang mentana, mentana. Agi itu mitu mana? Jadi betul betul mir lebat. Wendy, alam, hati sama kek, zaman kuna na, yang aku milu nanti semua, baca, alam memang marah ni tak kemal, eh,
أنت يسرّان بيزنس أرتان يدي تعلّم من إلّا فرّاد إلّا شيء من إلّا تكا تسرّان الناس لوجن في درس لقطاو شيء بيزواجو بتشبرو كده سوي لك إيلانو تكا إندي أميلان أتسمو إندو هوغاو تكا إندو ما تكما تقول هوغاو هذا جميل مكرون دكورنا نعم يا وطن ዋጋ እየሰጠው ነው እኔ ምሱም እንደናቀው ዋጋ እየሰጠው ነው እግዚአብሔር መቼም ገንዘቡ ይኖራል ሰላም አይኖር ሱፐርማርኬቱ ብትሉ ምን ብትሉ ምን ብትሉ ይሄ ነው እንግዲህ ዋንኛው ደላላ ዋንኛው በነ የማንና በነማ የሚጫወተው ይሄ ዳውን ይሄን እንግዲህ ንሳባቴ ምናምን ምናምን ብላችሁ ትቀርቡታላችሁ ሌላው ገጽታውን ተመልከቱ ፓክ ዳዲ ሆኖ ማለት ተመልከቱ በተከነት በቀደም አፉን ሲከፍታ ይካፋል ናቡና አብርሃም ላይ በቅዱስ ፓትርያርኩ ላይ የተከላይ በተከነቱ ላይ አፉን ሲከፍታ አይታችሁታል አያችሁ አሁን ውሻት ነው እንዳትሉ ያው ወርቁን ተመልከቱ ወርቁ ይሄው ታቶን ተመልከቱት ተመልከቱ ኤክለብ ናይት ክለብ ውስጥ ነው ናይት ክለብ ውስጥ እንዲህ አይነት ወንድኛ ዳሪ እንዲህ አይነት የረከሱ የ80 ሺህ ብር ውስኪ ያለምንም ነገር የሚያወርዱ ቤተክርስቲያኒቷን ግጠው ግጠው ባጥማ ያስቀሩ ጊዜው የሰጠነን ብለው ቢጠራ ዘሩ ሌላ ነው የሚሆነው ግን የሚነግደው በአማራ በኦሮሞስ በኦሮሞስ ነው የጉደር ኦሮሞ ነው ያም ፓክዳዲ የሚባለው አሜሪካ ቢሆን ይመረመር ነበር ኢትዮጵያ ነው ምን ይደረግ አልበቀው ማፉን ተመልከቱት አፉን ተመልከቱት ለምን እንመረመራለን ለምን መርማሪ አካል ይመጣብናል ወው ላይ ጫዋል አ ቪዲዮ ደሞ አንደኛው ወጣው ቪዲዮ አለ ለትዳሩ ለብራ ግድ አይሰጠኝ ማሳያል ከቤተ ክርስቲያን ታች ለማይበት ምመና ቤተ ክርስቲያናችሁን ነው የምትጠብቁት ምመና ከቤተ ክርስቲያናችሁን ነው የምትጠብቁት እቆሻሻው ራሱን ንዞ የሚጠፋው እሱን አይታችሁ እንዳጠፉ ሌሎችን አይታችሁ እንዳጠፉ እሚነግሯችሁ ቃል በሙሉ የሞተን እሚነግሯችሁ በሙሉ ወደ መንግስተ ሰማያት የሚያስገባ አይደል አይ ማይኖሩትን ህይወት ነው የሚያኖሩት አቡነ ሄሮክ እነዚህን ማፊያዎች ነው ሰብስቦ እንትን የሚሉት አሳያለሁ ደሙ አታያል ምን እንደሚደረግ አሳያለሁ ምን እንደማደርግም አሳያለሁ ምንም እንኳን አስፈልግ በቃ አለቀ እያንዳንዱ ማለት እያንዳንዱ ማለት ያ የቦሌ መድኃኒዓለም ከዚህ ከሩፋኤል ጋር ሆነው ከየማነ ዘመንፈስ ቅዱስ ጋር ሆነው ስንት ሚሊዮን ብር በማን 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 ስም እንደተቀመጠ የት ባንክ እንደተቀመጠ አወጣዋለሁ አሳያለሁ የገጠር አብያተ ክርስቲያናት መቀደሻ ያላቸው የአዲስ አበባ ካህናት የኑሮ ያለ ይላሉ ለልጆቻቸው የሚያጎርሱት ይላቸው እንደነኛ አይነት ወገኖች ሴታውሎች እንደነዚህ አይነት ነውረኞች ቤተ ክርስቲያኒቷን በዚህ መልኩ ይዟት አይከተሉም ማለት ነው በሰፊው መጣበታለሁ እንደዚህ በሙሉ ምታቸው ተመጣበታለሁ አንድ ቪዲዮ ታሳይልኛለህ የእግረኛው ሚዲያ ላይ ሄዶ ያ ባለመኪናው ማለት ነው ያ ባለመኪናው ማንበብ መጻፍ የማይችለው ስሙት ስኳድ ነው ብያቸዋለሁ አቡነ አብርሃምን የሚጣላው አቡነ አብርሃምን ደጋፊ አይደለም ብያቸዋለሁ ባለው ሁኔታ ከበጣም መጥፎ መጥፎ ምረጥ ካላችሁ መጥፎ የሆኑትን አቡነ አብርሃምን መጣለሁ ቤተክርስቲያኒቷን ያስመጣው አቡነ አብርሃም ናቸው የሚቀድመውን አጀንዳ ማስቀደም ሲገባቸው ናባ ገብርኤል ያንን የሙስና አጀንዳ ሲያመጡ ውጣው ሸፍነው ያሳለፉት አቡነ አብርሃም ናቸው ለዚህ ሁሉ ትርምስ የዳረጉት አቡነ አብርሃም ናቸው አቡነ አብርሃም ናቸው ፓትርያርኩም ሲመጡ እሩጣው በውስጥ መነጋገር ሲችሉ አደባባይ ላይ እየተሸጥን ነው አባታችን ይመርምሩ አባታችን እንደዚህ ይሄ ትክክል አልነበረም ትክክል አልነበረም ውስጥ መነገር ሲችል ራሳቸው ያስመጡት ማለት የሆነ ሆኖ ግን አሁን ባለው ሁኔታ አቡነ አብርሃም ይሻላል ከነ ቆተቱ አቡነ አብርሃም ይሻላል ካለው ቁጥጥ ካለው ስተፋል አለቃቸው ምሳቸውንም ሳሊተ ምህረት ላይ ውሳኔ መወሰን ሲገባቸው እስካሁን ያገሬ ልጅ ነው ብለው ይዘው ነገውታል ለብቻው ነገውታል ለመንግስያው ነገር ግን ሳሊተ ምህረት እንዴት አድርገው ይያደረጓት እንደሆነ አሳያቸዋል አለቅ ማናቸውንም አልመረም አሁን ባለው ሁኔታ ግን ያቡነ ሄኖክ ቡድን ጋንግስተር ቡድን አዳነቻ በበይንና የደንነት ክፍሉ ዲዬ ቤተክርስቲያን አራቁታለሁ የሚለው እሱ ነው። ይሄ ጎንደር ስኳድ ነው ተመልከቱት። ጎንደር አስተዳሚ ነው ተመልከቱት። በሌብነቱ ተማሩ ሰርቲፊኬት ያለው እልል ያለለት ሌባ ሆኖ
ከመጣ ከአምስት አመት በኋላ ያን ሁሉ መኪና ይዞ አሁን የሚለውን ተመልከቱት ሚዲያ ላይ ቀርቦ እኔን የሚያሳድዱኝ ጎንደሬ ስለሆንኩ ነው ይላል እስቲ አሰማቸው አድግ እሺ የተኛው ነው ነታ ማለት በእነሱ ጩኸቱ ለቅሶች አቤቱታቸው ላይ ይቻለ የነሱ በእውነት ሙሉ በሙሉ ናቸው ብዬ አልገምትም ማለት ከመካከላቸው ጥሩ ሰዎች ሊኖሩ ስለሚችሉ እንዲሁ ጅምላ የሰው ስም አላጠፋም እውነታ ግን ማስረጃ ያለባቸው ሰዎችን ማቅረብ ይቻላል ምክንያቱም ቦሌ መድኃኒዓለም ሲጀመር ገና ስመጣ ነው ጩኸት የነበረው ለምን መልኩ አስጠላኝ በሚል ብቻ ወይም ደግሞ ቀበሌው ብዬ ልጥቀሰው ይሆን እንደው እንዴት አርግ እንደምጠቅሰው ይከብደኛልና ቢሄሮት ማንነቱ ማለት ነው አዎ ማንነቱ የት አካባቢ ልጅ ነው ተንሱ እኔ የጎንደር ልጅ ነኝ ጎንደር ሁለት ነው ደቡብ ሰሜን ብለውታል ደቡብ ጎንደር ደቡብ ያዙልኝ ይሄንን ስኳድ አያዙ የፖለቲካውን ስኳድ ጉሮሮውን ስንይዘው እዚህ ደግሞ ሃይማኖት ውስጥ የተሰገሰገው ስኳድ ከባድ ነው በተለይ ኔትወርክ የሰራው የደቡብ ጎንደር ስኳድ ቦታውን አጣጫ በመጥቀሴ በጣም ይቅርታ ልጆቻቸው ጤና የላቸው እነሱ ጤና የላቸው ምን ይመስለ በደም የተገነባ ከእግዚአብሔር በተሰረፈ ሀብት ቤት ይዘራሉ ድርጅት ይመናሉ በሽታ መድኃኒቱን ሲቅም ይኖራል እምነት እንኳን የለውም ቅዳሴ ጸበል እንኳን ጸበል ጠጥቶ እንኳን አይድን ነቀርሶች ያዋርዱናል ደግሞ ተሰብስቦ እንመለከታቸው ቀጥል አጫውትን ዛሬ እንዴ ነው ደበራችሁ ፍታ ነገስቱ የትሩ ነው ቃል ያዝን እሺ ታል ለቶዋ ወይስ እንቀጥል እናንተ ላስፈቅድ ወቸም እኔ ያረን ይበራታ ፕሮግራሙ ደች ነጫው ነው እዚ አሁን ቤተክርስቲያን ይፋን የወረሯት ሰዎች ልማት የሚያመነጭ አይምሮ የላቸው የታ ነገስቱ የትሩ ነው ቃልቱ የሚያመጡት ነገር በሙሉ የሚያመጡት ነገር በሙሉ አዎ እንዴት ነው እነሱ ኪስ የሚገባው እንዴት ነው ምንበላው እንዴት ነው ምንደልበው እንዴት ነው ምንኖዛው እነዚያ እንግዲህ ያያቻቸው ሰዎች ቤተክርስቲያኗን አገላፈች ይመርመር ነው ያለች እሺ ነው መባል ያለበት የበላይ ቅዱስ ፓትርያርክና ፍራስካኝ ናቸው አዙ ይሄ ቀበሌ ምርጫ አይደለም ይሄ ምናምን ምርጫ አይደለም መንፈሳውያን ነን ካሉ መንፈሳዊን መቀበል ነው ቢያምን መቀበል ነው ንሳ የሚገባውን ሰው መጥቶ ንሳ የሚሰጡት ነው ይሰጡት አሉ እንዴ ንሳ የሚገባው ሰው እኮ የሰራውን አጥያት የሚናገረው እግዚአብሔርን አገኘው ብሎ ነው ተንቀጥቅጦ ያማል እኮ ለሰው በደልን መንገር ለሰው አጥያትን መንገር ያማል እኮ ታዛል በቃ ተዋረዳለ ቤተክርስቲያን ይባ የበላይ የበላይ የበላዩ ቅዱስ ፓትርያርኩ ናቸው ይሄው ቅዱስ ፓትርያርኩ አስተማርተዋል አንተ ማድረግ ያለብህ መጠበቅ ነው ጋንግስተር የከተማ ወመኔ ዱርዬ አውደል ዳ ይዘጠብቀ ወንድ ይሆን ያዘኛል የምትለው ምን ስለሆንክ ከዛ እኔ እንግዲህ ቅድም የነገርኳችሁ ሊቀባባስ እነዚህን ጋንግስተሮች በቤተ ክርስቲያኒቷ ውስጥ የለመደ ሌብነት የለመደ ወራዳነት ንቅንቅ የማይል ነገር ያላቸው ሰዎችን ሰብስበው ፓትርያርኩ ላይ አይደለም ፓትርያርኩ ትግሬ ስለሆኑ አሁን ከትግሬ ጋር ኦሮሞ ስለተመዳመደ ፓትርያርኩ ከሚናገሩ አቡነ አብርሃም ላይ እኔ አሁን ለአቡነ አብርሃም ደጋፊ ሆኜ አይደለም ቅድም ነግሬያቸዋል የሞጣ ደጋፊ አይደለሁ ነገር ግን ሞጣ ላይ ዘመቻ ሲከፈት ሞጣ ምን አርጎ ነው ብዬ ስል እንዲህ ብሎ ተናግሮ ነው ታዲያ ሞጣ እግዚአብሔርን ሰድቧል ሞጣ ገብርኤልን ሰድቧል አርሴማን አፍርከድሜን የሚያበላው ታቦቱን ፍለጡት ነው የሚለው እግዚአብሔር የለም ነው የሚለው ያለን ሁላ ሲናገር ትግሬውን ሲሰድብ ጎንደሬውን ሲሰድብ ጎጃሜውን ሲሰድብ ኦሮሞውን ሲሰድብ ጉራጌውን ሲሰድብ ማን ነው የቀረው ከጀግና ማን ነው የቀረው ቴዎድሮስ ናቸው የቀሩት ሚኒሊክ ናቸው የቀሩት ኃይለስላሴ ናቸው የቀሩት ማን ነው የቀረው መለስ ነው መንግስቱ ኃይለማርያም ነው ከፋኑ ማን ነው የቀረው ዘመነ ነው ዳሽን ሳፍንት ናቸው ምሬ ወዳጆ ነው አሰብ ማን ነው የቀረው ምን ስለሆነ ነው አሁን ጉዳዩ የተደፈረችው አልጣን ጉዳይ ላይ የተናገረው ሳይሆን በጎጃሜነቱ ነው በአማራነቱ የመጣበት ነው ተናጋሪዎቹ ደግሞ የደቡብ ጎንደር የሰሜን ጎንደር ስኳዶች
ጎንደርን የማይወክሉ የፖለቲካው ቅማንትና የትግሬ ዲቃላ የሆኑ የተደቀሉ የተገኙ ጸረ አማራ አቋም ያላቸው ጎንደርን ሽባ አድርገው ወደኋላ ያስቀሩ ከትግሬና ከኦሮሞ ነፃ አውጪ ፖለቲከኞችና አክቲቪስቶች ጋር ተዳምነው አጠቃን መታን ደበደበን የሚሉትን ጎጃምን ለማጥቃት ነው በዛ ሰበብ ነው እንጂ ሞጣን በተናገረው ነገር አይደለም ብዬ ነው የተከራከረው። አቡነ አብርሃምንም እንደዛው አቡነ አብርሃም ቁጭ ብለው አዳነች አበቤ የኛ ቅድስት የሚሉ ቁጭ ብለው በምዕመናን ደም የሚቀልዱ ቁጭ ብለው በሀገረ ስብከታቸው ለሚሞቱ ለሚታረዱ የአብነት ተማሪዎች የካህናት ደንታ የሌላቸው ቃል የማይተነፍሱ ከገዢው ስርዓት እኩል ቤተክርስቲያኒቷን በዝምታ የገደሉ ሰው ናቸው። ለኔ እኛ ጀግና ብለን የምንስላቸው ሰዎች ከገዳዮች እኩል የማያቸው ናቸው። እንዳይደውሉልኝ እንዳይደውሉልኝ ገና እንደ እብድ ሆናለሁ እንደ እብድ ሆንበታለሁ ማለት አለሳቸው ጥብቅና መቆሚያ አይደለም ልላችሁ ማለት ጉዳዩ ግን ምንድን ነው የተፈጠረው? ያዘኑት ቅዱስ ፓትርያርኩ ናቸው የሚሰደቡት ብፁዕ አቡነ አብርሃም ናቸው። ለምን አይደውን ፈርቶ ዳውላው መስደብ የለመዳችሁት ፓትርያርኩ ነው ለምን አሁን ፈራችሁ? ማዋረድ የለመዳችሁት ፓትርያርኩ ነው ለምን አሁን ፈራችሁ? ሌባ ሌባ ብላችሁ ቢሮአችሁ ገብታችሁ ያዋረዳችሁት ፓትርያርኩ ነው ለምን አሁን ለበለውሰዳችሁ? እነብፁዕ አቡነ ሄኖክ ካደሉ እንዴ ተስማምተው ሲኖዶሱ አዲስ አበባ ሀገረ ስብከት የቅዱስ ፓትርያርኩ ልዩ ሀገረ ስብከት ነው ተብሎ የሚባለው ከፓትርያርኩ ላይ ጁንታ ነው ትግሬ ነው ብላችሁ ጣምዝዛችሁ ወሰዳችሁት እናንተ አይደላችሁ እንዴ? ዛሬ ትግሬ በፕሪቶሪያም በብድም አሸንፎ ነፍስ ዘርቶ ሲመጣ የትግሬ ገረድ አሽከር ሆናችሁ በትግሬ ፊት ጭራችሁን ትቆላላችሁ። ትግሬን ይዘን አማራና ኦሮሞ ሆነ ኦሮሞና ትግሬ ሆነ አማራን እንጨቁናለን። ይሄ የገማ የከረፋ ፖለቲካ ነው አስተሳሰቡ። ህዝብ ያሸንፋል። ህዝብ እሄድበታለሁ እኔ ደግሞ ቀን በቀን እገባበታለሁ ከተፈለገ ደስ ይሁንልን አሜን። እግዚአብሔር ስሙ የተመሰገነ ይሁን። ነጭ ነጫን ከዘመዴ ጋር ለተማክሰኞን እሁድለት ስላልጨረስን እሁድለት ቤተ ክህነት ነበር ያመሸነው። ከዛ ዛሬ ወደዚህ መተናል የእሁዱን ፕሮግራም ወደዚያም ጥተናል። ዛሬ እሱን እንጨርሳለን ማለት ነው። ዳሰስ እናረጋቸው ከበፊት ያሉ አሉ። እንግዲህ ማታ አንድ ሁለት ሰዓት ከኔ ጋር ትቆያላችሁ፣ ግን አጠራ አጠራ አድርገን እንመጣለን። ምናልባትም የፊታችን ቅዳሜና እሁድ በተከታታይ ይኖረናል። ይሄ በቤተ ክህነቱ ጉዳይ የጀመርነውን በደንብ አድርገን እንሄድበታለን። እንግዲህ ሐሙስ ዕለት ደግሞ በኢትዮ ቤተሰብ መርሃ ግብር ይኖረናል። በኋላ ላይ አጠር ያለች ማስታወቂያ ለወንድሜ እሰራለታለሁ፣ ለቀሲስ ሳሙኤል ግዛው ማለት ነው። ሐሙስ ዕለት በደንብ በኢትዮ ቤተሰብ እንነጋገራለን። ነገር ግን ሐሙስ ይኖረኛል። ቅዳሜና እሁድ ግን ምናልባት በደንብ ልንቀጠቅጠው እንችላለን። የነብሩን ጭራ ይዘነዋል፣ የዘንዶን አንገት ረግጠናል። በደንብ አድርገን በድፍረት እንነጋገራለን። እሱን በኋላም ላይ ሃይላይቱን አሳያችኋለሁ። ሳሊ ትምህርት አካባቢ ስላለ ጉድ እናወራና በጥቂቱ ማለት ነው ወደ ሌሎቹ መርሃ ግብሮቻችን እናልፋለን። ጎጃም ትንሽ እንቆያለን። ዜናዎች አሉን። ዜናችንን ወንድማችን ሞገሴ ይዞልን ይቀርባል። ስቱዲዮ ገብቷል፣ በዝግጅት ላይ ነው። ይህ ነገር የሚመች ከሆነ ሰዓት የምናሳጥር ከሆነ ወደፊት እኔና ሞገሴ እየተነጋገርን ይህንን ነገር እንደው መስራት አለብን ብዬ አስባለሁ። እናንተ ምን እንደምትሉ ቴሌግራም ላይ ትጽፉልናላችሁ ከተመቻችሁ ማለት ነው። በቀን በቀንም ለአንድ ለ20 ለ30 ደቂቃ የተመጠነ እኔም የደረሰኝን መረጃ እሱም የደረሰውን መረጃ አንድ ላይ ቁጭ ብለን ልንነግራችሁ እንችላለን። ከጣማችሁ ትነግሩናላችሁ ማለት ነው። እሁድ እሁድ ነጭ ነጯን እንዳለች ሆና እለት እለት ደግሞ ይህንን እኔም ሞገሴም ይዘን የምናቀርባቸው መረጃዎች ለአንድ ሰዓት ሊሆን ይችላል፣ ለ30 ደቂቃ ማቅረብ እንችላለን። ይህንን ወደፊት እናስብበታለን። ከየት ነው የምታዩን? እሱን እናደርግና ወደ ዕለቱ መርሃ ግብራችን እንሂድ። ከየት ነው እያያችሁን ያላችሁት? እስቲ ከየት ነው ያላችሁን? ቲክቶክ ላይ ያላችሁ ምስል በዚያ እናስተላልፍም፣
يدلم هنا يزغنان مثل الناس اللفهم السن وات من رسمو يوتيوب لاي عندنا دمو رامبل لاي عندنا دمو تويتر لاي هدا تشو تيار لا تشو يعني تيليجرام جس لاي قبطة تشو يعني من ملكة تشل لا تشو مالتنا كيف نو يا يا تشوني لا تشو تستيه نجر نجر رادرغوين كيف نو يا يا تشوني لا تشو لينك عبروت كارل عايز افهم لمن دون علاقم لينك عبروت كارل عايز افهم لينك عبروت يلي لو سلم عايز افهم مسافة ابو تسلم عايز اتاتشو اتشين عدرقي استي اندت تسفو لعدرق على تشويدل نتشن اتشوان كزمديقار جمرنا القبا قبا بلوما شالوم سلاميلان زالي صافوستي زالي علن علن بلاچو زي كويوچ چداوچ تيك توك لاي بيچالوت ناچي گبوت جمروال انگدي اندمتاو كسياتل اسمارا هوننياو نو زاري يجمرو يمجمرياو يگباو اسمارا هوننياو نو يوني مولو عالم كغوندر گبطوال كنازريت گبطوال كچچيني ايولت گبطوال كباردار دبربران لافتو نازريتو چي يگبونو دسيو چي يگبونو گرجو چي يگبونو كجرمني كهانوفر ليليتا طفتا نبر ليليتا مگباتوان هون يايو طفتا نبر بتام ازي ቤታችን ፈርሶብን ከየካ አሁን አቶ ስተራካይንም ብሏል ከታይላንድ ሁላ ገብቷል ሰበዲካ ኢላሉ ታይላንዶች ሰበዲካ ኢላሉ እንደምን አላችሁ ማለት መሰለኝ ሰላምታ ነገር ነው ከሉሌ ጋር ይሄድኩ ጊዜ ነው ማቀው 40 ምንጮች ገብቷል ከባልደራስ አካባቢ ገብቷል ከወልዲያ ገብቷል ኮምቦልቻዎች ገብቷል ሳሪሳ አቦ ደብረብርሃን ወልዲያ ወልዲያ በዛ ዛሬ ምንድነው ጎንደር የ ጎንደር ገብቷል ሜክሲኮ ገብቷል ከ03 ገብቷል ከሞጣ አገብቷል ያው እንደምትመለከቱት ማለት ነው ከመቂ ገብቷል እንግዲህ ጻፉ ሁላችሁም ጻፉ መልካም ዜናውን የሚያቀርብልን ወንድማችንም ይሄን አይቶ ነው ታሳቢ አድርጎ ነው በመላው ኢትዮጵያ ከመቀሌ ከጉለሌ ከሸጎሌ ከባሌ ከሐረር ከጎንደር ከባርዳር ከአፋር ከሶማሌ ከጅጅጋ ከነቀምቴ ከአምቦ ከወሊሶ ወልቂጤ አዋሳ ጋምቤላ ደቡብ ባጠቃላይ ምን የሚቀር የለም እንደገና ከኬንያ ከኡጋንዳ ከምን ከአረቡ ዓለም ከእስራኤል ከቅድማይታቸዋል ከጃፓን ከአሜሪካ ሙሉ ከካናዳ ሙሉ ደቡብ አሜሪካ ብቻ ነው ያላየሁት እና አውስትራሊያዎች የኔ ተኝተው ሊሆን ይችላል ከአውስትራሊያ ከሜልበርን ከሲድኒ የሚል አይቻላቅ አይቻላቅ እና ሜልበርኖች ሲድኒዎች እስቲ ጻፉ እና ያለም ማለት ነው በቀጥታ ወደ እለቱ ዜና ወደሚያቀርብልን ወንድማችን ነው የምንሄደው እንግዲህ የለቱን ዜና የሚያቀርብልን ሞገሴ ነው ሞገሴ ካለበት ሆኖ ዜናውን ያዘጋጀውን ያቀናበረውን ዜና ያቀርብልና እንደምን አመሸ ሞገሴ እንደምን አመሸ ዘመዴ እንደምን አመሻችሁ ተመልካቾች መልካም እግዚአብሔር ይመስገን ሰላም ነን በመላው ዓለም ላይ ያለው ህዝብ እየተበቀ ነው ቲክቶክ ላይ ብቻ 2000 ሰው ቁጭ ብሏል ወደ 79000 ሰው ደግሞ 80000 ሰው አካባቢ ታብታብ አድርጓል ወደ 2000 ሰው ሼር አድርጓል ቲክቶክ ላይ ይሄን ይመስላል ዩቲዩብ ላይ ትዊተር ላይ አለ በቴሌቪዥን ደግሞ በመላው ዓለም በጉጉት መራግብራችንን እየተበቁ ነው እጅ ከምን ወደ ዜናዎች እናልፋለን አመሰግናለሁ መድረኩ ያንተ ነው አመሰግናለሁ እንዴ አመሰግናለሁ ክብራን ተመልካቾቻችን ለታዩ ዘገባ መራግብር ከነዚህ ጫን ጋር ተጀምሯል ማለት ነው
እንግዲህ ዛሬ በልጽግና ለጥፋት የተጠራ የወንበዴ ቡድን መሆኑን ማረጋገጡ ተነግሯል። ጸረ ህዝብ መሆኑን በይፋ በማወጅ የአማራን ህዝብ ለመጨፍጨፍ ከአመት በላይ እያደረገ ያለውን ዘር ማጥፋት አሁንም ቀጥሏል። ከወራት በፊት ጎዛመን ወረዳ የቦቅላ ቀበሌ የኩራ ትምህርት ቤት ሲያወድም አንድ ቄስን ጨምሮ አስር ንጹሃንን ጨፍጭፎ ነበር። በዚህ ሳምንት ደግሞ በጎጃም ሜጫ ተብሎ በሚጠራው ቀጠና በተደረገ የድሮን ጥቃትም አብረ መኖር ቀበሌ አንደኛ ደረጃ ትምህርት ቤት ማውደሙን በዳጊ ከተማ ውስጥ ላይ ድብደባ አፈጽሞ እኛ ደስስ ሶስት የውሃ ታንክሮች ግለሰብና ቤቶች አብራት ማውደሙን በዚያው በዳጊ ጤና ጣቢያ ላይ በተደረገ የጥቃት የጤና ባለም ካል በዚያው በዳጊ አነስተኛ ከተማ ሚካኤል ቤተክርስቲያን ላይ በጣለ የዱን ምዕመናንና የቁም እንስሳት መገደላቸው እንዲሁም ደግሞ አማሪት ተብላ በምጠራው ከተማ ማርያም ቤተክርስቲያን ላይ በተፈጸመ ጥቃት ስድስት አርሶ አደሮች ሰባት ያህል መቁሰላቸውን በሜጫ ወረዳ ልዩ ስሙ ላሲ መስክ ተብሎ በሚጠሩ አካባቢ በሚደረገው የመስኖ አለ በተፈጸመ ጥቃት ተለማን ቀበሌ በተፈጸመ የድሮን ጥቃት አይሽሽ መንግስቴ በተባለ አርሶ አደር ቤት ውስጥ የበዓል አሰባስቧቸው የነበረ ንጹሃን መጨፍጨፋቸውና የአርሶ አደር ቤትን ሙሉ በሙሉ መውደሙን በዚህ ቀጠና ብጤ በሚባል ቦታ አካባቢ ያለው ዋሻ በደብደብ በማሰብ ንጹሃን መገደላቸው ዛሬ ጥቅምት 5 ደግሞ ከሞጣ ባህር ዳር መስመር ልዩ ስሙ አስተሬ በተሰኘ ቀበሌ ላይ የሚገኝ ትምህርት ቤት ላይ በጣለ ድሮን ቦምብ 5 ሲቪሊያን ሲገደሉ በርካቶች አቁስሏል። ከሟቾች መካከል 2 ሴቶች መሆናቸውም ተገልጿል። በተመሳሳይ በዛሬ 2 ጥቅምት 5 ማለት ነው ደጋደሞት አስተዳደር ህንፃ ኢላማ አድርጎ በጣለው ድሮን አሜን ሳምራዊት አምደወርቅ ከተባለች እናቱ ጋር የነበረ አሜን እኒው የተባለ የ4 ዓመት ህፃን መገደል ተነግሯል። ይህ በእንዲህ እንዳለም ከሰሞኑ ወደ ጎጃም ገጠና ይሆናል መድፍ በእርካታ ዙያ 3 15 ተጨማሪ ግን ከአዲስ አበባ በወለጋ ቡሬ ከአሶሳ ጎጃ መግባቱን በርካታ ሄሊኮፕተሮችና ድሮኖች 7 ጀቶችን ጨምሮ ከፍተኛ የሆነ በቀን 15 ጊዜ በላይ ደብደባ ሰጥሰሙ እንደሚገኝም ተነግሯል። በሌላ በኩል እንግዲህ ህፃኑ ከያስቀኝ ተደግፎ ደም እየፈሰሰው መገኘት ቱም ብዙዎችን አነጋግሯል። እናት ልጇን አዝላ በወራሪው ኃይል መገደሏ ከፍተኛ ቁጣ መቀስቀሱ ተሰምቷል። አገዛዙ በአማራ ህዝብ ላይ የሚያካሄዱን የዘር ማጥፋት ጫ ተባብሶ ቀጥሏል። ነዋሪነቷ ሰሜን ሸዋ ዞን አሳግርት ወረዳ ሶጠን ቀበሌ የሆነችው የሁለት ልጆች እናቶ በረት ወረዳ ተብላ ከተማ ላይ ሳለች በአገዛዙ ኃይል በጥይት ተደብድባ መገደሏ አነጋግሯል። ከ7 ዓመት ከጠዋቱ 2 ሰዓት ስሙ 3 ቀበሌ በተለይ ብሎ በሚጠራው ቡድን በጥይት ተደብድባ ተገላለችም ተብሏል። ማህበረሰቡ በስፍራ ቤት ሲደርስ ከእናቱ አስከሬን ጎን መገኘቱ ምንጮች ገልጸዋል። የሁለት ልጆች እና ኑር የሁለት ዓመት ቆጣ ያለቅስና ደም ሲፈሰው በአካባቢው የሚንቀሳቀሱ የፋኖ አባላት አግኝተው ለቅርብ ሰዎቿ ተጫልት ከመጡን የአማራ ፋኖ ሸዋ ዞን ከሰም ክፍለ ጦር የተስፋ ኪር ከትዕዛዝ ጥቅምት 2016 ዓ.ም የጨፈጨፉ ንጹሃን ግለሰቦች የመታሰቢያ መሰረተ ሐውልት ማስቀመጡን አስታውቋል። ስቱን አምባገነኑ አብይ አህመድ የአማራ ህዝብ ለአንዴና ለመጨረሻ ጊዜ ከመደገጽ ለማጥፋት በጀመረ የዘር ማጥፋት ዘመቻው ጥቅምት 5 2016 ዓ.ም በሰሜን ሸዋ ዞን በረት ወረዳ 04 ቀበሌ ላይ አንድ ጊዜ በጣለው በአንድ ተሽከርካሪ ላይ በመጓዝ ላይ የነበሩ 6 ህጻናትን ጨምሮ 27 ንጹሃንን መጨፍጨፉ ይታወሳል። ይህን ቀን ታሳቢ በማድረግ በተቀመጠ የመታሰቢያ ሐውልት በመሰረት ድንጋይ የአማራ ወታደራዊ አዛዥ ፋኖ ካሳ ጌታቸውን ጨምሮ የከሰም የተስፋ ገብረስላሴ ብርጌድ አመራሮችና የሟች ቤተሰቦች የህሊና ጸሎትና የሻማ መብራት ፕሮግራም አካሂደዋል። ለቱን አስመልክተው ንግግር ያደረጉት የአማራ ፋኖ ሸዋ ዞን ምክትል ወታደራዊ አዛዥ ካሳ ጌታቸው ግን የብልጽግና ስርዓት በማጥፋት ዘመቻ ንጹሃን እየጨፈጨፈ ቢሆንም የአማራን ህዝብ ትግል ግን በፍጹም ወደኋላ ሊገታው እንደማይችል እና ይልቁንስ ህዝባችን ብሶት የወለደው ትውልድ በመሆን ለበለጠ ትግል በስንቅም በትጥቅም እንዲደራጅ አድርጎታል ብለዋል። ተጨማሪ አባላት በግፍ የተጨፈጨፉ ንጹሃን ዜጎች ሻማ መብራትና የመታሰቢያ ሐውልት መገንባት ብቻ ሳይሆን ይህን የህዝብ አደራ ልንወጣ ይገባል ሲሉ ማስታሰባቸውን የአማራ ሸዋ እዝ ከሰም ክፍለ ጦር በመግለጫው አስታውቋል። በሌላ በኩል በደቡብ ጎንደር ዞን በአንድ አመት ውስጥ ብቻ ከ600 በላይ ሴቶች ላይ የተለያዩ ጥቃቶች ተፈጽመዋል ተብሏል። በተያዙ አዲስ አመት ውስጥም 15 ህጻናት ሴቶች በአስገድዶ መደፈራቸው ተነግሯል። በደቡብ ጎንደር ዞን ባለፈው በጀት
ዓመት ከመቶ በላይ ሴቶች ላይ የገንዘብ መነጠቅ፣ ያስገድዶ መድፈርና የድብደባውን ተፈጽመዋል። በዚህ በጀት ዓመትም 15 ህጻናት ላይ ያስገድዶ መድፈር ወንጀል ተፈጽሞባቸው በደብረ ታቦር ሪፈራል ሆስፒታል ሕክምና እየተደረገላቸው እንደሚገኙ ተነግረዋል። አብዛኞቹ ወረዳዎች በቀላሉ መረጃ ማግኘት ያልተቻለ ሲሆን ይህም የተጎጂዎችን ቁጥር ከዚህ ሊያስበልጥ እንደሚችል ተገልጿል። ያገዛዙ ሴቶችን ገድለው ወጣት ወንዶችና አዛውንት አባቶችን መግደል ተቀዳሚ ስራቸው ለመሆኑ ዓለም ያወቀ ጉዳይ መሆኑም ተነግሯል። የደሴ ከተማ ፍርድ ቤት ስራ አስፈጻሚ በተጠመደ ቦምብ መሞቱ ተሰምቷል። ዞን የደሴ ከተማ አስተዳደር ፍርድ ቤት ስራ አስፈጻሚ አቶ ሙልጌታ ከበደ ትላንት ጥቅምት 4 2017 ዓመተ ምህረት ምሽት ላይ በተሽከርካሪያቸው ውስጥ እንዳሉ በተፈጸመባቸው የቦምብ ጥቃት ህይወታቸው ማለፉ ተነግሯል። የአቶ ሙልጌታን እልፈት ተከትሎ የአገዛዙ ፕሮፓጋንዲስቶች ሃይማኖታዊ ይዘት ለማስያዝና የፋኖን ስም ለማጥፋት በማህበራዊ ሚዲያ ዘመቻ መጀመራቸው ተነግሯል። በአቶ ሙልጌታ ላይ ጥቃት የፈጸመ አካል እስካሁን ባይታወቅም፣ ነገር ግን የፋኖ አባላቱ በዚህ ጉዳይ እጃችን የለበትም ሲሉ አስታውቀዋል። የሟች ሙልጌታ ከበደ ስርዓተ ቀብር ዛሬ ጥቅምት 5 2017 ዓመተ ምህረት በደዌ ሜዳ የሙስሊም መቃብር የተፈጸመ ሲሆን ይህን ተከትሎ የብልጽግና ፓርቲ ማህበራዊ ሚዲያ ሰራዊት አመራሩ ጥቃቱ ተፈጸመባቸው ነው በሚል ሃይማኖታዊ ግጭት ለመቀስቀስና እግረ መንገድ የፋኖን ስም ለማጥፋት በተጠናከረና በተናበበ ሁኔታ ዘመቻ ጀምረዋል። እነዚህ ረብጣ ገንዘብ ተመድቦላቸው የአማራ ነጻነት ትግል ለመጥለፍና ብልጽግና ይችን ሀገር ጽት በአቶ ሙልጌታ ላይ ጥቃቱ በተፈጸመ በደቂቃዎች ልዩነት ሃይማኖታዊ ግጭት ለመቀስቀስ እንዲሁም የፋኖን ስም ለማጥፋት ያደረገ የተናበበ ዘመቻ በማህበራዊ ሚዲያ ላይ ተመልክተናል ያሉ ሲሆን ይህም ከግድያው ጀርባ ማን እንዳለ በግልጽ ጠቋሚ ነው ብለዋል። በደሴ ከተማ ከመደበኛ የከተማ ፍርድ ቤት በተጨማሪ የከንቲባ ችሎት በሚል አዲስ ችሎት የተቋቋመ ሲሆን አንደኛው ችሎት ያጸደቀው ውሳኔ ሌላኛው ችሎት ሲሽር እንደነበር፣ በዚህም በከተማ መደበኛ ፍርድ ቤት ችሎትና በከንቲባ ችሎት መካከል አለመግባባት እንዳለም ለማወቅ ተችሏል። በአቶ ሙልጌታ ከበደ የሚመራው የከተማ መደበኛ ፍርድ ቤት በአቶ ሳሙኤል ሞላለኝ የሚመራውን የከተማ ችሎት የሚያስተላልፈው ማንኛውም ውሳኔ በፍርድ ቤት ተፈጻሚነት የለውም በሚል መግለጫ ወጥቶ እንደነበርም ተገልጿል። መግለጫውን ተከትሎ በሁለቱ ችሎት የበላይ አመራሮች ማለትም በከተማዋ ከንቲባ አቶ ሳሙኤል ሞላልኝና በከተማዋ መደበኛ ፍርድ ቤት ስራ አስፈጻሚ በሆኑት እንዲሁም ህይወታቸው ባለፈው አቶ ሙልጌታ ከበደ መካከል የከረረ ፍጥጫ እንደነበረም ለማወቅ ተችሏል። በመጨረሻም በአየር ጥቃት ከፍተኛ ጭንቅና መከራ ውስጥ ነው ሲሉ ንጹሐን የከተማና የገጠር ነዋሪዎች ገልጸዋል። በአማራ ክልል በተለይም በጎጃም ክፍለ ሀገር ቀጠና ከፍተኛ በርካታ አካባቢዎች ላይ በአገዛዙ ኃይሎች የድሮን ጥቃት አሰሳና የአየር ሽብር ምክንያት ከፍተኛ ጭንቀትና መረበሽ ውስጥ መግባታቸው ነዋሪዎች ተናግረዋል። በባህር ዳርና አካባቢ ባሉት ሜጫና ቸፈር ወረዳዎች በሄሊኮፕተር ድብደባና ጥቃት እየተፈጸመብን ይገኛል ሲሉ ገልጸዋል። አንድ ስማቸው እንዳይጠቀስ የፈለጉ ወረዳ ሊበን ከተማ ነዋሪ አገዛዙ ከሚፈጽምባቸው ግድያዎች ባሻገር ማህበረሰቡ ስራውን እንዲያከናውን ተረጋግቶ እንዳይኖሩና ማህበራዊ ግንኙነቶች እንዳይኖሩ ከፍተኛ ማዋከብና የአየር ጥቃቶች እየፈጸሙ ነው ብለዋል። በዛሬው ዕለትም ከፍተኛ ሄሊኮፕተርና የድሮን አሰሳና ጥቃቶች እየተፈጸሙ እንደሆነም አይሏል። የተወዳቸው የተከበራቸው ተመልካቾች የዕለታዊ ዘገባ ይመስላል። ሞገቴ ሽፈራ አብራችሁ ቆይታ አደረግኩ። ዘመዴ አመሰግናለሁ። አመሰግናለሁ ሞገሴ። አድማጭ ተመልካቾቻችን፣ የኔ ቀን አይደለም ይሄ፣ ሰዓቱም የወንድማችን የጋዜጠኛ ሞገሴ ሰዓት ነው። የእሱን ሰዓት አስፈቅጄ የአየር ሰዓቱን ለምኜ ነው የገባሁት። ስንት ደጅ ጠንቼ ስንት ሰው ልኬ ነው የገባሁት። ግን አልከፋ ማለት ምንም ችግር የለውም። የሆነ ችግርማ አለ። እንደዚህ እንደዚህ ተተባለ እንገናኝ አይነት ነገር ነው። ለማንኛውም ለዜና ቆይታው እጅግ አድርጌ አመሰግናለሁ። ነገር ግን ፕሮግራሙ የሞገሴ የዜና ሰዓት ነው የወሰድኩበት። ሞገሴን እናሰናብተውና ከኔ ጋር ቆይታ እናደርጋለን። አመሰግናለሁ ሞገሴ። አመሰግናለሁ። ተመልሰን መጥተናል። በቲክቶክም ወደ 130 ሺህ ሰው ደርሷል። ታብታብ የሚያደርገው ወደ 4 ሺህ ሰው ደግሞ ኮፒ ሊንክ ሼር እያደረገ ነው። 1900 ሰው ደግሞ ቁጭ ብሎ እየሰማ ነው። እንግዲህ የዕለቱን መርሃ ግብራችንን እንጀምራለን። ባለፈው ሳምንት እሁድ ማለት ከትላንት ወዲያ ማለት ነው፣ ያለፈ ሳምንት ነው የሚባለው
የቤተ ክህነቱን ጉዳይ ነበር ያነሳ ነው። በጣም ግሩም መነጋገሪያ ሆኗል። ሌቦቹ ደግሞ ገንዘብ አላቸው፣ ሰው አላቸው፣ ግን ደንግጠዋል። ማንኛውም ሰው ሰው ነው። ጳጳስ ቢሆኑ ወይም ደግሞ ጀነራል ቢሆን ምናምን ፈለገ ነገር ቢሆን ሰው ነው፣ ሰው ነው። እና መደንገጡ አይቀርም፣ መፍራቱ አይቀርም፣ ከጥፋት ለመታቀብ ወይም ለመደበቅ መሞከሩ አይቀርም። ይሄ አሁን በጠባቂ በብረት ለበስ ታንክ የሚጠበቀው ሁሉ ፈሪ ነው። ማናችንም ብንሆን እንፈራለን። እንኳን የሰው ልጅ ክርስቶስ በስጋው በጌቴሴማኒ የስጋን ስጋ መልበሱን ለማጠየቅ ሲል አባቱ ይህች ጽዋ ከእኔ ትለፍ ብሎ ጠይቋል። እና አንዳንድ ሰዎች እኔ ወንድ ነኝ ጀግና ነኝ ምናምን ሲሉ ትንሽ ነገር ሳትኖር ቀርታ አይደለም። እና ያሉበት የኮንፈርት ዞን የተመቸ ዞን የማይፈሩ ቢያስመስላቸውም በሄሊኮፕተር መሄዳቸው፣ በጀት መሄዳቸው፣ በወታደር መጠበቃቸው ምናምን ይፈራል። እንኳን ኮሾሸሌ ዝም ብሎ ከመሬት መጥቶ ቤተ ክርስቲያኒቷ ላይ የተመሰገ ቤተ ክርስቲያኒቷ ቀባብታ ሰው አስመስላ ያቆመችው ያ ደግሞ ተቀባብቶ ሰው መስሎ ቆሞ እንደ መላእክት እንደ ምናምን አክት የሚያደርግ በድሃ ካህናት በምስኪን ካህናት ደም የሚነግድ የሚሸቅጥ ነጋዴ መንገደኛ መደዴ ይቅርና አለን የሚል ሰራዊት ያላቸው ይደነግጣሉ። ሲያዙ ደግሞ ጭብጥ አይሞላ። ማንም ሰው ሲያዝ ጭብጥ አይሞላ። አይተነዋል። እንደ ሳዳም ሁሴን ለአገሩ ህዝብ አይደለም ለአፍሪካውያን አይደለም ለምዕራባውያን ያስቸገረ የለም። ለአሜሪካ ያስቸገረ የለም። ለኔቶ ያስቸገረ የለም። የጭንቅ ቀን ሲመጣ ሁሉ ነገር ሲከዳ ግን ሰው ነውና ያ በምላስ የቆመ በጉልበት የሚድን የመሰለ ሰው ራሱ ነፍሱን ለማዳን እንትን ውስጥ ነው የገባው። የአይጥ ጉድጓድ ውስጥ ነው የገባው። ከዛ ውስጥ ነው በግድ ተፈልቅቆ የወጣው። ያ ጀግና የሚባል ማለት ነው። እና የብዙዎቹ በተለይ አምባገነን ጨካኞች ሌላውን በመግደል ይረካሉ እንጂ እነሱ ነፍሳቸውን ይወዳሉ። ራሳቸውን ለማዳን የማያደርጉት ነገር የለም። የሊቢያውን ሙአመር ጋዳፊን ማየት እንችላለን። ማን ነው አሁን ይነቀንቀዋል ብሎ የሚጠብቀው? ግን የት ነው የተገኘው? ቱቦ ውስጥ፣ ቆሻሻ ቱቦ ውስጥ ነው የተገኘው። ያሁላ ሰራዊት አድኖታል፣ አላዳነውም። እስከ ጊዜው ድረስ ነው፣ እስኪመች ድረስ ነው ሰዎች ጉልበታቸውን እንትናቸውን በሙሉ ሊያሳዩን የሚችሉት ማለት ነው፣ ሊያሳዩን የሚችሉት። ስለዚህ እነዚህ ደግሞ ከነዛም ያነሱ ናቸው፣ ጥገኞች ናቸው። አሁን ቤተ ክህነቱን የተጠጉ ሰዎች ጥገኞች ናቸው። የሚመኩት በእግዚአብሔር አይደለም፣ እግዚአብሔርን አያውቁትም። እግዚአብሔር የሚባል አምላክ እንዳለም አያውቁም። እነሱ ቆቡን አድርገው መስቀሉን ይዘው ቀሚሱን አድርገው ከዚያ በኋላ ገንዘቡ ላይ ነው ትኩረታቸው፣ ሳንቲሙ ላይ ነው ትኩረታቸው። አንዳንዶቹም መናፍቃን ናቸው። አንዳንዶቹም ሙስሊም ሁላ ሊሆን ይችላል። ሙስሊም ሆኖ ሳይጠመቅ ቤተ ክርስቲያን የተቀመጠ ሊኖር ይችላል። በእውነቱ ነው የምነግራችሁ። ፈሪሃ እግዚአብሔር የሌላቸው ጨካኞች አረመኔዎች ጭምር ናቸው ያሉት። ስለዚህ እነሱ የሚይዙት ማንን ነው? በመንግስቱ አካባቢ በህግ አካባቢ ያሉትን ሰዎች በገንዘባቸው በሳንቲባቸው በምናቸው ይይዙታል። ከዛ በኋላ የሚመኩት በዛ ነው፣ ሰውን የሚቀጡት በዛ። ለዚህ ይከፍላሉ ገንዘብ፣ ከዛ በኋላ በዛ ያደርጋሉ። ቤተክርስቲያኒቷን በዚህ መንገድ ሊያጠፏት ይችላሉ። ሆዳሞች አሉ፣ ነውራቸው በክብራቸው ሀሳባቸው ምድራዊ የሆኑ ሰዎች አሉ። በቃ ወዳቸው አምላካቸው የሆነ ማለት ነው። እነዚህ አሉ፣ የተጠመቁ አህዛቦች ማለት ነው። ቤተክርስቲያኒቷ ውስጥ የተቀመጡ ሰራተኞች ናቸው። ወደ ቤተክርስቲያን ይሄዳሉ፣ ሰዎችን ያጸልያሉ፣ ሰዎችን ንስሐ ግቡ ይላሉ፣ ሰዎችን እንደዚህ አድርጉ ይላሉ። እነሱ ግን ንስሐ አይገቡም። እንደ ሙያ እንደ ስራ አድርገውት ነው የሚሄዱት። እና አሉ፣ መነኩሴ ናቸው፣ ጺማቸው የረዘመ ካህናት ናቸው። ወይም ደግሞ መስቀል ይዛል ወይ ምን ይላል ለሱ ቤተ ክርስቲያን የሚሄደው ልክ እንደ ፍቃዱ ተክለ ማርያም ነፍሱን ይማረው እንደ አብራር አብዶ ብሔራዊ ቲያትርና ሀገር ፍቅር እንደሚሄድ ሰው ነው። ለምሳሌ አብራር አብዶ ሙስሊም ነው እና ሀገር ፍቅር ይሄዳል። የምትተውነው ብፁዕ አቡነ ጴጥሮስን ሰማዕቱን ነው ተብሏል። እሱ ዱዓውን አድርጎ የመግሪብ ሰላቱን ሰግዶ ምን ብሎ ይሄዳል። ከዛ ሲሄድ አስቄማውን ያደርጋል፣ መስቀሉን ያደርጋል፣ ምኑን ያደርጋል። እመብርሃን ሆይ ምን ነው ኢትዮጵያ ረሳሻት ብሎ የሎሬት ጸጋዬ ገብረ መድኅንን ድርሰት ይተርካል። በዛ ሰዓት ጳጳስ ነው የሚመለከቱት ሁሉ ይፍቱኝ ይሉታል፣ ያሳልማል። ምን ይላል? እንዲህ አይነት አብራር አብዶች አሉ እኛ ቤተ ክርስቲያን ውስጥ አብራር አብዶ የሆኑ እሁድ እሁድ ብቻ ቤተ ክርስቲያን ሄደው ደፋሮች መንበሩ ውስጥ የሚቆሙ
እና ውስጣቸው ግን ታኩል ምንም ነገር ከዚህ ጋር ግንኙነት የሌለው አብራራብዶ ቲያትሩን ሲጨርስ ቆቡን ያስቀምጣል መስቀሉን ያስቀምጣል ምኑን ያስቀምጣል አበሉና ደሞዙን ተቀብሎ ይሄዳል። እኛም ቤት ውስጥ ብዙ አብራራብዶች አሉ ብዙ አብራራብዶች እና እንደ ይሄ ማለት ነው። በቤተ ክርስቲያን ውስጥ ያሉ አህዛቦች አሉ በጣም የተጠመቁም ሊሆን ይችላል። እና እነዚህን ነካ ነካ አድርገናቸዋል ባለፈው ጊዜ እንጀልጣቸዋለን። ምንም አትፍሩ እኔ አሁን የበሰበሰ ነኝ ዝናብ አልፈራም። አሁን አንዱ ጽፎልኝ ነበረ አባቶችን ብትነካ ፍትሐ ነገሥቱ ይከለክልሃል ምናምንና ምናምን እንደዚህ በቃ በተቀባው ላይ እጅህን አታንሳ ምናምን ብሎ ጽፎልኝ ነበር። ይሄ ሰውዬ ማን ነው ብለን ስንጠይቅ ስሙ የሙስሊም በትሩ ኮለር ሲፈለግ ቴሌዎች ደግሞ ምናምን ሲፈልጉት ሁለት ስልክ አለው ባህር ዳር ነው ያለው ሁለት ስልክ አለው ይገርማቸዋል። እና አወጣዋለሁ ሁለቱንም ስልኩን አወጣበታለሁ። እንደነዚህ አይነት እኔ አሁን አልሸማቀቅም። ምእመናን ምናምን ሁሉ የተሸማቀቁት በዛ ነው። ይሁን ነገር ብል አባቶች እንደዚህ ብል ምናምን እንደዚህ ብል ምናምን እውነትም ነው ደግሞ ሞኖክሴ ይደፍራል። ከዛ በኋላ ጨከን ብሎ ህግ ነው የሚፈርድበት እንጂ የተደፈረችዋም ለማን ትናገር? ብትሄድም ሞኖክሴ ጋር ነው የምትሄደው። አለቃው ሞኖክሴ ነው፣ ጳጳስ የሆነው ሞኖክሴ ነው። እንደዚህ እንደዚህ እኮ ተደፍሬ ያለው ምናምን ስትል በቃ ዝም በይ ኃጢአት ነው ሰይጣን አሳስቶት ነው በቃ ክብሯን አሳነሰ ሃይማኖቷን አታ የእነሱን ሰው ለማዳን ይላላጣሉ ማለት ነው። ይሄ ነውር ነው፣ መጋፈጥ መቻል አለብን። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የእኔም የቅዱስ ፓትርያርኩም የነ ብፁዕ አቡነ አብርሃምም የነ ብፁዕ አቡነ ሄኖክም የእነዚህ ሌቦች ማፊያዎችም ናት። እዚህ ያገባኛል ለእነሱ ተቆጥሮ አንድ ሁለት ሶስት እርሶ ኖት በቃ ከእርሶ ሌላ ማን አልተባለም። እኔም ኃላፊ እኔ እንደውም በተለይ ደግሞ ኃላፊነት አለብኝ። አሁን እዚህ እንደ እብድ ስጫወት ብዙዎቹ ሌላ መስሏቸው አገኘ ነው እያሉ እዚህ እንደሚቀጠቁት ነው። እኔ ኃላፊነት አለብኝ። ቤተ ክርስቲያን አስተምራኛለች፣ አስተምራ ደግሞ ሰርተፊኬት ሰጥታኛለች። ሰርተፊኬቷን የሰጠችኝ በቅዱስ ፓትርያርኳ እጅ ነው። ከኔ ጋር የተማሩት ልጆች ምስክሮቼ ናቸው አሉ። የተመረኩበት የምረቃ መጽሔት ዲፕሎማይም አለ። የማታ ተማሪ ነው የተማርኩት። እምኮር አባት ናት ያቺ። እንደ ኒቆዲሞስ ነው ማታ ማታ ሄጄ ነው የተማርኩት። እኔ ግን ትችላለህ፣ ስለ እናት ቤተ ክርስቲያኔ መናገር፣ መመስከር፣ ማስተማር ትችላለህ። በየትኛውም አውደ ምሕረት ላይ መቆም ትችላለህ። ከሊቃውንቱ ፊት ቆመ መመስከር ትችላለህ ብላ ቤተ ክርስቲያን ቅዱስ ፓትርያርኩ ፊት አቁማኝ እንድመሰክር አድርጋኛለች። በሄድኩበት ቦታ ሁሉ በኢትዮጵያ በሙሉ በአፍሪካ ናይሮቢ ኬንያ፣ ደቡብ ሱዳን፣ ደቡብ አፍሪካ፣ ከመካከለኛው ምስራቅ እስራኤልን በሙሉ ፍልስጤም፣ እነ ቤተልሔም፣ እነ ኢያሪኮ፣ ከአውሮፓ እንግዲህ ላይ ያሉት ናቸው እንጂ የሚቀሩኝ፣ በአጠቃላይ ከጀርመን ብዙዎቹ፣ ከአሜሪካም እንግዲህ እኔ ለእረፍት እንኳን ሄጄ ማስቀደስ አልቻልኩም። ና አውደ ምረት ላይ ውጣ ተብዬ ካሊፎርኒያ ቅዱስ ሚካኤል ወንድሜ፣ በሌሎቹም በዳላስ ቅዱስ ሚካኤል የቤተ ክርስቲያን ልጅ ስለሆንኩ ስለሚያገባኝ ስለሚመለከተኝ አውደ ምረት ላይ ቆሜ መስክሬያለሁ። ስለዚህ እኔ የምናገረው ነገር እንደነ ዮኒ ማኛ፣ እንደነ ደሩዛ አረሩ፣ እንደነ ሞጣ አይደለም። እኔ የምናገረው ነገር ስለ ቤተ ክርስቲያን ስናገር ስለሚያገባኝ ነው፣ ስለሚመለከተኝ ነው፣ ኃላፊነት ስላለብኝ ነው የምናገረው እንጂ የአክቲቪዝም ስራ አይደለም፣ የፌስቡከር ስራ አይደለም፣ የቲክቶከር ስራ አይደለም። እና እዚህ ቲክቶክ ላይ የሚንጫጫውና እኔ አንድ አይደለን። ስናገር መብት ስላለኝ ግዴታዬም ስላለ ነው የምናገረው ማለት ነው። ልዩነቱ እኔ ደሞዝ ከቤተ ክርስቲያን አልተቀበልኩም፣ አልቀበልም። እዚህ የምንናገራቸው ነገሮች በዚህ መልኩ መታየት አለባቸው። እንግዲህ ባለፈው ሳምንት የጀመርነው በዚህ በመፈናቀሉ ዙሪያ ነው። በመፈናቀሉ ዙሪያ የህዝቡን ደስተኝነት ገልጠናል። ምንም ማድረግ ስለማንችል ማለት ነው። የፖለቲካ ፓርቲዎች ስጋታቸውን ገልጠዋል። ነገር ግን ደግሞ ህዝቡ በጣም ተመችቶኛል፣ በጣም ደስ ብሎኛል እያለ እየጨፈረ ነው። አሁን ለህዝቡ መቆም የምችለው ባለፈው እንደነገርኳችሁ ቤት ያልደረሳቸው ምን ያልደረሳቸው እነሱ ተቸግረናል ብለው ሲሉ ለነሱ ድምፅ አሰማለሁ ማለት ነው። አሁን ባለው ሁኔታ ግን የተቸገረ ሰው ስለሌለን ለማን ነው ድምፅ የምቆመው? እና እኔ ስናገር እንዳይገጥመኝ ማለት ነው። አንዴ ቀጨኔ መድኃኔዓለም ጉባኤ ነበረኝና እዛ አባ ቤዛ ይባላሉ፣ አሁን አሜሪካን ሀገር ናቸው ያሉት እና አስተምራለሁ እና ስወጣ
አንዲት ሊስት መጣለች እና ተመጣጣና ምን ትለኛለች ሁሉ ጊዜ ነው እንት ትላለች ከመነን አካባቢ መሰለኝ የሚመጡት እኛ ጉባኤ መከታተል እንፈልግ ነበር ነገር ግን እዚ ያሉት ዱርዮች አላሳልፋሉ ማ እንደዚህ እንደዚህ ቤተክርስቲያን ስትመጡ አዎ እሺ አላሁን እዚ ጋር እንትኑ አሁን የለም እዛ ድረስ ሄዶ ጠብቆ እንደዚህ ያደርጋ ይይዘኛል ያስመሸኛል ምናምን እሺ ቆይ እስቲ እንግዲህ በሚቀጥለው ሳምንት ስንወጣ ትነግሩናላችሁ የኔና አንድ አሁን ላስ ቬጋስ ያለ ሚዜ ያለ ዮናስ ይባላል ሶጣሱ ነው የሚያገኘኝ ከሱ ጋር ነው የሚሄደው እሱ ጊዮርጊስ ነው የሚሄደው እኔ ባታ ይገሩን ስቀልቤት ነበር ማድረውና ስመለስ አሁን መጣቻች ልጅ ከጓደኞቿ ጋር ማለት ነውና መጣ ነገረች ያው ልጁ ያውና አለች የቱ ነው ስላት ያኛው እንደዚህ አይነት ልብስ የለበሰች ልጁን አቋለው ሰለሞን ይባላል ማርገጃ አብሮ አደገኝ ነው ከዛ በኋላ ኦኬ ምን ይችላል ጣራውትና ሰለሞን ስለጊዜ መጣ ለምዶ ልጅቷን ምታስቸግራት ለምዶ እንደዚህ ምታደርገው ቤተክርስቲያን የሚመጣ ሰው ለምታስቸግራላችሁ ይሄንም ጓልኩ ማለት ነው ልጁን እዛ አረ ዘመዴ በቃ እሺ ቅርታ አጥፍተናል ምናምን አለ እሺ አልኩኝና በቃ አይነካሽም ምን አይልሽም ስላት ፍትት ብላ ምን አገባ ያድርስ እኮ ነው ሆነ ምን አገባ እንደዚህ እንድትቆጣው አይደለም እኔ እንትን ያልኩ እንዴ ወደዚያ አየው እና ምንድነው ያልሽኝ አይ እንደዚህ እንድትቆጣው እንትን እንድትለው አልፈልግም አለች እዛ ምን እንደተፈጠረ ማላቀም እኔ እዛው ጥዬ ሄድኩ እንደዚህ አይነት ቅሌት እግዚአብሔር ያድናችሁ ብዬ ማለት ነውና አንዳንዴ ለሰው ጠቅማለሁ ብላችሁ እንደዚህ ትሆናላችሁ ስለዚህ እኔ አሁን አይመለከተም ምባል አይደለም ልላችሁ ፈልጌ ነው ይመለከተኛል ይሄኛው ጉዳይ ምን አገባህ ብባልም እምተው አይደለም ረፍ ብባልም ማርፍ አይደለም ማለት ነው ስለዚህ የአዲስ አበባን ጉዳይ የሄዱትንም ሰዎች እንደዚሁ ነው ስትናገሯቸው ምን አገባህ ምናምን ቢሉኝ እነሱን አሁን እንደ ልጅቷ ዞር ብዬ ነው የሚሄደው እውነት ነው እኛ ተመችቶን እኛ ደልቶን እኛ እንትን ብለን ሰፈር ፈረሰ ምናምን ትለናለን ምን አገባ ካሉኝ እውነት ነው ቆሻሻ ውስጥ እንዲያድሩ አይፈቀድም ትክክል አይደለም ሽንት ቤት የሌለው ቤት ውስጥ እንዲኖሩ ትክክል አይደለም ኩሽና የሌለው ቤት ውስጥ እንዲኖሩ ትክክል አይደለም ለበሽታ በተጋለጠ እሳት ቢነሳ ጅም ብለው የሚያልቁበት ትክክል አይደለም ክረምት ሲመጣ ቤቱ እያፈሰሰ ዝናብ በዚህ በኩል ባሊ በዚህ በኩል ሳፋ ሁሉ ስራ ፈተው የሚያድሩበት ቤቱ እንዲኖሩ ትክክል አይደለም እንደገና ደግሞ ቤት አለ ተብሎ ቤቱ ቁልፍ የለውም ቁልፉ እነ ጎማ እነ ብረድስት እነ መሶብ እነማ ተደግፈው ሌባ ጠባቂ ሆኖ የሚያድሩበት ቤት ሰው ይኖር ማለት አይቻልም መንግስት ይሄን አስተካክሎላቸው ያለውን ነገር አድርጉ ቤት ሰጥቶ መብራት ውሃ ያለበት አስገብቶ እኔ እዚህ መጥቼ ካሳንቺ ስለቀቃችሁ ፒያሳ ለቀቀ ለምንድን ነው ምናምን ብል ምን አባ ገባ አንተ ይመለከታለሁ እኔ ምን ኖሮ ኑሮ ትኖርልኛለህ ቢሉ ምን እላለሁ እስቲ ንገሩ ምንም አፈልኝ እኔ አሁን ማደርገው እንደ ህዝብ ድምጽነቴ ቤታቸውን አፍርሰው ቦታ ያልተሰጣቸው ቤታቸውን አፍርሰው ቤት ያልተሰጣቸው ለጅብ ካሰካረ ያኔ ጮሃለሁ ሃይማኖት የሚፈቅደው ያንን ነው ምክንያቱም እኔ ፖለቲካ ፓርቲ የለኝም ምንም ምለው የለኝም ማለት እዚህ ህዝቡ ባመሰገነበት እንትንም ምለው የለም ቤተክርስቲያን ጉዳቷን ነገር ያለው እዛው አካይ ፈርሶ እዛው ቦታ ተሰርቶ ቢሰጣቸው ለቤተክርስቲያን ልብሷ ጌጧ ነው ቢያቀርብ ያለው ይሄን ደግሞ ለማድረግ አሁን ቤተክርስቲያን እየተጎዳች ያለችበትንም አንድ ሁለት ሶስት ብለን አስቀምጠናል ጊዮርጊስ አሁን ባዶ እየሆነ ነው ጊዮርጊስ ባዶ እየሆነ ነው ሙዳይ መጽዋቱም ይቀንሳል ማለት ነው አሁን አለቆች ወደ ሸገር ሲቲ ነው ለመቀየር ብር የሚከፍሉት ከዚህ በኋላ አለቆች ምክንያቱም ገንዘብ ያላቸው እነ ቅዱስ ጊዮርጊስ እነ ቅዱስ ዑራኤል ገንዘብ ያላቸው እነ ቅድስተ ማርያም ገንዘብ ያላቸው እነ ተክልዬ ተክለ ሃይማኖት ገንዘብ ያላቸው እነ ልደታ ኗሪው ከጠፋና ገቢው ከሳሳ ከቀነሰ ጉቦ የሚከፍሉ ሰዎች ወደ ሄዱበት ስለሆነ የሚሄዱት አሁን ውድ የሚሆኑት ገላን ምንተስዬ ምናምን የሚባሉ ቦታዎች አሉት ቆየ ፈጬ ምናምን የሚባሉት ናቸው ማለት ነው ስለዚህ ዛካ ያለው አብያተ ክርስቲያናት ምእመናን ይመጡላቸዋል ክፍያውም ከፍ ይላል ጉቦውም ከፍ ይላል እነዚህኛዎቹ ይዘጋሉ አሁን ደወል ቢደወል ቢዘረፍ ቢሰረቅ የሚከባቸው ምእመናን የለም ማለት ቅርሱ ቢሰረቅ ቢዘረፍ ምንም የለም ማለት ነው ጉዳቱ ለቤተ ክርስቲያን ዘርፈ ብዙ ነው በጣም ዘርፈ ብዙ ነው ይሄንን
አባቶች እንግዲህ እነ ብፁዕ አቡነ አብርሃምን በጣም አመስግነዋል። ቤተክርስቲያን የጠፋውን ህዝብ ሳይሆን ቤተክርስቲያን የፈረሰባትን ቤት አግኝተናል፣ መሬት አግኝተናል፣ አዳነች አበቤ ሆይ ሺ አመት ንገሺ እያሉ ብፁዕ አቡነ አብርሃም አመስግነዋል። ከሰው ይልቅ ከተፈናቀለው ይልቅ ያሳሰባቸው የፈረሰው ህንፃ ያንንም የሰራው ህዝብ ነው። ዛሬ የተፈናቀሉት ሰዎች አያቶች ናቸው፣ ገንዘብ ሰጥተው ወርቅ ሰጥተው ያሰሩት እና ይሄ አደጋ እንደሆነ ነግሬያለሁ። በሌላ በኩል ደግሞ ኦሮሙማ በደንብ ተሳክቶለታል፣ በጣም በጣም ተሳክቶለታል። ኦሮሙማ ለምሳሌ አሁን መሀል ከተማ እያለ አዲስ አበባ በቋንቋ ይማር ስለሚባል አማርኛ ነው የሚማሩት፣ በግድ ኦሮምኛ እናስተምራችሁ ሲሏቸው እምቢ ብለዋል። እኛ የራሳችን ማንነት ነው ያለን፣ ስለዚህ በዚህ ነው የምንማረው ብለዋል። እንግዲህ የማትማሩ ከሆነ ብሎ ኮሪደር ልማት ብሎ አምጥቶ አፈር ከድሜ አብልቶ ኮዬ ፈጭ ወስዷቸዋል። አሁን ቢመችሽም ባይመችሽም ሸገር ፊንፊን አይሆንልሽም ያለው ሰውዬ ቻው ቻው ባይ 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 ብሎ ኮዬ ፈጭ ሄዷል እዛ። እና አሁን እዛ ሄዶ በደንብ ኦሮምኛ ይማራል ማለት ነው። የኦሮሚያን ባንዲራ ይሰቅላል ማለት ነው። የአባ ገዳውን የግብፅን ባንዲራ ይሰቅላል ማለት ነው። ማመልከቻ በኦሮምኛ ይጽፋል ማለት ነው። አለቀ። ሸር ለቅ ብሎ ይሄዳል። በደንብ ሲስተሙን በደንብ ሰርተው ቀምረው አበጅተው ልክ አስገብተዋል። ከዛ አሁን ልጆቹን አሁን እንደዚህ አስተምሯቸዋል። ተመልከቷቸው። አሁን እዛ ይሄዳሉ። ከፒያሳ የሄዱት ልጆች አሁን እንደዚህ ይመጣሉ። መምህሯ የምትመጣው ከወለጋ ነው፣ ከአሩሲ ነው፣ ከባሌ ነው። ይሄ አራዳ ነኝ የሚለው የመሀል ከተማ ህዝብ ቀጥ ብሎ ኦሮሙማን በግድ ይቀበላታል ማለት ነው። ተከታትለን እንምጣ። እስቲ ቴክኒሽያን አሰማልኝ። የእምነት መሰረት አለ።
ዋናው ማሳየት የፈለኩት አሁን የኦሮምማው ስትራቴጂ ትልልቆቹን ይገድላል ያፈናቅላል ትልልቆቹን ይገድላል እናትን ይገድላል ልጅን አይገልም ባልን ይገድላል ሚስትን አይገልም አሁን በአማራ ክልል እየተደረገ ያለው ይሄ ነው ትግራይ ያስገበሩት እንደዚህ ነው አሁን ትግራይ ልክ ያገቡት ያው ደብረጽዮን 1 ሚሊዮን አይደለም ውሸት ነው አለ እንጂ ትግራይ ልክ የገባው በዚህ ነው ወንድ ወንዱ አልቋል ትግራይ ለዚህ ነው በትግራይ የወንድ ዘር ስፐርም 10 ሺ የሴት እንቁላል 30 ሺ ብር እንገዛለን ብለው በየሆስፒታሉ የለጠፉት ማለት ነው እጭድን ያረጋቸው ወደ ትግራይ ከሄዱት 15 ጀነራሎች አይታቸዋል 13ቱ የኦሮሞ ጀነራሎች ናቸው ወታደሮች ናቸው እንዴት ወንዶቹን እንዳቃጠሉ እንዴት እንደመቱ እንዴት እንደደበደቡ አይተናል እንዴት እንደገደሏቸው ግን የትግራይ አክቲቪስቶች ሁሉ የሚጮሁት አማራ ላይ ነው አማራ እንዲያርጎ ነው ኤርትራ እንዲያርጎ ነው የሚሉት ግን ዋናውን ስራ የሰራ ኦሮሙማ ነው ልክ አግብቷቸዋል ሽባ አርጓቸዋል አሁን ሁለት ቦታ ከፍሎ እንደውም አፈር ከደቼ ያበላቸው ነው እንግዲህ ቀጥሎ ወደ ምንድነው ወደ አማራ ነበር የመጣው አማራም እያያያችሁ ነው የሚመጣው ቀድሞ ገሴም ሲያቀርባይታችኋል ገበያ ቤተ ክርስቲያን ትምርት ቤት ክሊኒክ ጤና ጣቢያ ነው እየወደመ ያለው ማለት ነው የኦሮሞ ዋና ስትራቴጂ ማውደም ነው የ16ኛው መቶ ክፍለ ዘመንን ኮፒ ነው የሚያደርገው አምደ ጽዮን ያስፈልጋል ይሄን የሚገትር የሚያቆም ጸረሰው የሆነ አስተሳሰብ የሚያቆም ኃይል ያስፈልጋል ማለት ነው ያሁን ትልልቆቹን በረሃብ በማፈናቀል በማሳበድ በአርቲፊሻል የኑሮ ውድነት እሬቻቸውን በማብላት ህፃናቱን ግን ይኸው ከህፃነታቸው ጀምሮ ትምህርት ቤት ውስጥ ይሄ ባንዲራ የእምነት መሰረት ባንዲራ ነው እሬቻ ማለት እንዲህ ነው የሚከፈተው እዚህ ነው ይሄንን እንሰቅለዋለን ይሄ እንደዚህ ነው ይሄን ለሌላ የሚሳሳት ካለ ንገሩ ደግሞ ነገ ቤትም ንግራችሁ ሌላ ነገር ንገሩን ብለው ወላጆቻቸው ሊገርፉ ሊገሉ ላይ ይችላሉ ታጋይ ነው አሁን ስለዚህ ከመሃል ሀገር ተፈናቅለ ሄዳል ልጆቼ ግድ መማር አለባቸው ሲማሩ ደግሞ የሄድክበት ቦታ ነው የዋጋህን የምትከፍለው ማለት ነው ይሄንን በጋራ እስካላስቆምከው ድረስ ይሄን በጋራ እስካላስቆምከው ድረስ የግድን ትገብራታለህ ማለት ነው የግድን የ16ኛው መቶ ክፍለ ዘመን አጠቃላይ ወረራ አጠቃላይ ማውደም በተለይ የኦርቶዶክስ ቤተክርስቲያንና ኦርቶዶክሳውያንን መጨፍጨፍ መግደል ተጠናክሮ ይቀጥላል ማለት ምክንያቱም መሪዎቹን የምታውቋቸው ስለሆነ እምነታቸውን ሃይማኖታቸውን የምታውቁ ስለሆነ አሁን ደቡብ ይቀጥላል መዝግቡልኝ ትግራይ ጦርነት ሲደረግ ቀጥሎ አማራ ነው ብዬ ነበር አይደል አሁን አማራ ነው አይደል አዎ ቀጥሎ ጉራ በምስራቅ ቦረና ዞን ዋጭሌ ወረዳ የሽማግሌዎችን ትእዛዝ አላከበረችም በሚል ከዛፍካ ታስራ በባለቤቷ የተደበደበችው እናት በአስኪ ሁኔታ ላይ እንደምትገኝ የቤተሰቡ አባል ተናገሩ። በአሁኑ ወቅት በሐዋሳ ሆስፒታል በሕክምና ላይ የምትገኘው ኩሹ ቦናያ የተባለችው እናት በደረሰባት ግርፋት ክፉኛ ተጎድታ የአካሏን ግራ ክፍል አይሰራም፣ የራስ ቅሏ ተሰብሯል በማለት የቤተሰቡ አባላት ለቢቢሲ ገልጸዋል። የአካባቢው አቃቤ ሕግ በበኩላቸው ግርፋቱን መፈጸማቸውን የጠረጠሩት ባለቤቷን ጨምሮ 8 ግለሰቦችን በቁጥጥር ስር ውለው ምርመራ መካሄዱን ለቢቢሲ ተናግረዋል። የሶስት ልጆች እናት የሆነችው እናት በኦሮሚያ ምስራቅ ቦረና ዞን ዋጭሌ ወረዳ ሽማግሌዎችን ትእዛዝ አልተቀበለችም በሚል ከዛፍ ጋር ታስራ በባለቤቷ የተገረፈች ግለሰብ በአሁኑ ሰዓት በሐዋሳ ሆስፒታል የሕክምና ክትትል እያደረገች መሆኑን ተገልጸዋል።
በቁጥጥር ስር ከዋሉ ግለሰቦች መካከል የቅጣት ውሳኔ ማስተላልፈዋል የተባሉ ሽማግሌዎች የዋስትና መብታቸውን ተከብሮ ሲለቀቁ ባለቤቷ ግን አሁን በቁጥጥር ስር እንደሚገኝ አቃቤ ሕግ ለቢቢሲ ተናግረዋል። ሶስት ልጆች እናት የሆነችው ሴት ዋጭሌ ገበያ ላይ አስሮ የመግረፉን ድርጊት የፈጸመው ባለፈው ወር መስከረም 9/2017 ዓ.ም መሆኑን ለማወቅ ተችሏል። ጥቃቱ የደረሰባት ሴት ዘመድ የሆኑት ጀርሶ ቡሌ ለቢቢሲ እንደተናገሩት ግርፋቱ የተፈጸመባት ግለሰብ ኩሹ ቡናያም የምትባል ስትሆን ገራፊው ደግሞ ባለቤቷ ገልገሎ ዋሬ መሆኑን ተናግረዋል። ኩሹና ባለቤቷ ገልገሎ በትዳር 12 ዓመት መቆየታቸው የሚናገሩ አቶ ጀርሶ በኑሯቸው ችግር ውስጥ ሲወድቁ ባለቤቷ ወደ ውትድርና መግባቱን ይናገራሉ። በውትድርና 4 ዓመት ያህል ቆይቶ የሚሉትና አቶ ጀርሶ ባለቤቷ ልጅቷን ለማሳደግ ብቻዋን ስትጥር መቆየቷን ይመሰክራሉ። በውትድርና 4 ዓመት ያህል ቆይቷል የሚሉ አቶ ጀርሶ ባለቤቱ ልጆቿን ለማሳደግ ብቻዋን ስትጥር መቆየቷን ይመሰክራሉ። ገልገሎ ከውትድርና ከተመለሰ በኋላ ግን ባለቤቱ መደብደብ መጀመሩን የሚናገሩ የሚስቱ ዘመድ በተደጋጋሚ ወደ ቤተሰቦቿ እየሸሸች ሁኔታዎችን ሲረጋጉ ወደ ቤቷ ትመለስ ነበር ይላሉ። ገሎ ከውትድርና ከተመለሰ በኋላ ከባለቤቱ ጋር መስማማት አለመቻሉን ዘወትር ባለቤቱን እና ልጆቹን መደብደብ እንደነበረ ጨምረው ተናግረዋል። በአገር ባህል መሰረት ሽማግሌዎችን በባለትዳሮች መካከል የተፈጠረውን ችግር ለመፍታት በተደጋጋሚ ለሽምግልና መቀመጣቸውን የሚጠቅሱ ግለሰቡ ችግሮቹ ሳይፈቱ ሲቀሩ ወደ አባቷ ቤተሰብ ሸሸች። ሽማግሌዎቹን ተናግረው ባለቤቱ ጠባዩ እንዲያሻሽል እርሷም ወደ ቤቷ እንድትመለስ መከሯት። እርሷ ግን ነገሩን በደም እንዲያጤኑት ወደ ቤቷ ብትመለስ እንደሚገላት ተናገረች ይላሉ። የሽማግሌዎችን ቃል እንዳላከበረች የተቆጠረችው ኩሽ ግን ሽማግሌዎቹን የወሰኑባት ታስራ እንድትገረፍ እንደሆነ ቢቢሲ ያነጋገራቸውን ዘመዷ ይገልጻሉ። የሽማግሌዎች ውሳኔ የቦረና ባህል አይወክልም የሚሉ አቶ ጀርሶ ይህ የጥቂቱ ሰዎች ውሳኔ ነው ሲሉ ያክላሉ። በሚኖሩበት አካባቢ ባለ ዛፍ ላይ አሰሯት። ይህንን ያደረጉት ልጇ እያለቀሰ ሌሎችን ቆመው እያዩ ነው ሲሉ ያክላሉ። በስፍራው ተገኝቶ የነበሩ በሙሉ ፎቶ እንዳያነሱ ቪዲዮ እንዳይቀርጹ ተከልክለው እንደነበረ የሚናገሩ ግለሰቡ ስትገረፍ ከዋጭሌ ዱቡሉቅ አንድ መኪና በድንገት መጣ። አንድ ልጅ ከመኪናው ወርዶ ቪዲዮ መቅረጽ ጀመረ ያሉት ጀርሶ በዚህም የተፈጸመውን ወንጀል ሌሎች ሊያዩት እንደቻሉ ያብራራሉ። የሶስት ልጆች እናት የሆነችው ኩሽ በዛፍ ላይ ታስራ በባለቤቷ ግርፋት ከደረሰባት በኋላ ክፉኛ መጎዳቷን የቤተሰቧ አባል ለቢቢሲ ተናግረዋል። የአካሏ ግራ ክፍል አይሰራም፣ የራስ ቅሏ ተሰብሯል ይላሉ። የቤተሰብ አባሎቹ የደረሰባትን ወዲያውኑ አለመስማማታቸውን አክለው ለሳምንት ያህል ሕክምና ሳታገኝ መቆየቷን ጨምረው ገልጸዋል። ወንጀሉ እንደተፈጸመ ወዲያውኑ ቪዲዮውን አልተለቀቀም ነበር፣ ከሳምንት በኋላ ነው ሰው ያየው። ወላጆቿም የሆኑት ያዩት ከቪዲዮ ላይ ነው ብለዋል። ኩሹ መጀመሪያ በአሬሮ ሆስፒታል በኋላም ወደ ያቤሎ ሆስፒታል ሄዳ ሕክምና የተከታተለች ቢሆንም የተሻለ ሕክምና በማስፈለጉ ወደ ሐዋሳ ሆስፒታል ተልካለች። ከጥቃቱ ጋር በተያያዘ ባለቤቷ እንዲሁም የግርፋቱን ውሳኔውን ያሳለፉ ሽማግሌዎችን ጨምሮ ስምንት ሰዎች መታሰራቸውን ይናገራሉ። የዋጭሌ ወረዳ አቃቤ ሕግ ኃላፊ የሆኑትን አቶ ጉዮ አሬሮ ጥቃቱ በቃቃሎ መንደር መፈጸሙን እና ከተፈጸመ ከሳምንት በኋላ ሪፖርት መደረጉን ይናገራሉ። መረጃውን እንደደረሰን የምርመራ ቡድኑን በማዋቀር መረጃ መሰብሰብ ጀምረናል ሲሉም ያስረዳሉ። ተጠርጣሪዎቹ በቁጥጥር ስር ውለው ፍርድ ቤት ከቀረቡ በኋላ ሽማግሌዎቹ የዋስትና መብታቸውን ተከብሮ ሲለቀቁ፣ ባለቤቷ ግን አሁንም በእስር ላይ እንደሚገኝ ጨምረው ተናግረዋል። ክስ ለመመስረት የሕክምና ማስረጃ እንፈልጋለን። አሁንም የሕክምና ክትትል እያደረገች በመሆኑ
መረጃው ገና ተጠናክሯል አልቀረበልንም ህጋዊው ጉዳይ ግን ሂደቱ ጣብቆ ይቀጥላል ብለዋል።